እያወጋለ አቤት ወዲ አለ ምን ነው ድምጽ ጠፋስ? አሎ ኮዚው ነኝ። አንቺን አንቺን እያየሁ ነው። እኔ ነው? አዎ አንቺ። ምን ነው? አሳዝኛለሁ። አረ አይደለም ወዲ፣ ሰርጋችን ትዝ ብሎኝ ነው። ወዲ ነሽ ይጣለው አና መልኳ እንጂ አትበጅም ትቅርብ አላለኝ። ወንም አገበውሽ እንኳንም ወልደር አትበጅም ይለኛል ባገኘኝ ቁጥር። እንኳንም ትበጅኛለች አልኩት። ጠላሽንም መርቅሽንም ልብሽንም አገኘሁት።